አንዲት ልጅ ክረምት ላይ በጣም ያብታም ልጅ ናት። ሳሎን ተቀምጣ ኃይለኛ ዝናብ ዘነበ። በጣም ኃይለኛ ወይኒ፣ በጣም የሚገርም ዝናብ እንዲ፣ እንደዚህ አይነት ዝናብ እንዲ ዘንባች አላውቅም። በስመ አብ ሰማይ ተቀደደ። እንዲ በስመ አብ ወይኒ፣ አይ ዶንት ብሊቭ ማይ ሃርት ሲ ቢፎር እንደዚህ አይነት ነው ይቻል ታመናል። ግን ያው እንደነገርኳችሁ እኛ እንጀራችን ጨብጨባ ጥርስ ነው። የታመምነውን ነገር ደግሞ በጥሩ ነገር በጎ በማሰብ በጎ በመሆንና ሌሎቹን በማስተማር እናልፈዋለን። ግድ የለም እና አሁን ትንሽ ዘና እንበል። ኮሜዲያኖች ብዙ ጊዜ አንዳንድን ነገር እንደ ቀልድ ያስተውላሉ። ያስተውሉና ግን እንዲህ ቢሆንስ ብለው ደግሞ መልሰው እንዲህ ያቀርቡታል። አንዴ ምን አየው፣ ሰው ሞቶ ሁሉ ነገር ግብዓተ መሬቱ አልቆ ከፍ ያለ ቦታ ላይ መምህር አባት ቆመው እንግዲህ ሞተ፣ ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም፣ ቀኑ ነው፣ ተጠራ፣ በተጠራበት ይሄዳል፣ ሁላችንም ተረኞች ነን። እንግዲህ በህይወት በነበረበት ጊዜ ሲያደርጋቸው የነበሩ ነገሮችን በጎ ነገሮችን እያሰብን በመሀል ጋቢያቸው ውስጥ ሞባይላቸው ጮኸች። በጎ ነገሮችን እያሰብን ማድረግ በጎ ነገሮችን ነኳት፣ ኦፍ ማድረጓን እና ጸጣል። እኔስ ብለን ማሰባል ሁለት ዓመተ ምህረት የፋሲካ ዕለት በኢትዮጵያን አቆጣጠር እዚች መድረክ ላይ የሰራናት ስራ ዶክተር ወዳጄን አስታውሰው ነው። አስፈላጊ ስለሆነች አንዲት ልጅ ክረምት ላይ በጣም ያብታም ልጅ ናት። ሳሎን ተቀምጣ ኃይለኛ ዝናብ ዘነበ። በጣም ኃይለኛ ወይኒ፣ በጣም የሚገርም ዝናብ እንዲ፣ እንደዚህ አይነት ዝናብ ዘንባች አላውቅም። በስመ አብ ሰማይ ተቀደደ። እንዲ በስመ አብ ወይኔ፣ አይ ዶንት ብሊቭ ማይ ሃርት ሲ ቢፎር እንደዚህ አይነት ነው ይቻል ወይኔ፣ እንዲ ምን አይነት ዝናብ ነው? ውይ ዘነበ። በረዶ ምኑ ቀላቅሎ አባራ። የዚህን ዝናብ እኮ ወጥቼ ማየት አለብኝ ብላ ወጣች። በፊት ለፊት ስታይ በረዶ ምኑ ብዙ ነገሩን አትክልቱን አበላሽታል። ወይኒ የሚገርም ዝናብ። ወደ ጓሮ ሄዳ ሰርቪስ ክፍሎቹ ምናምን ስታይ ውሃ ሞልቷል። በተለይ ደግሞ ኩሽናው ግጥም ብሎ ውሃ ኮርኒሱ አካባቢ ደርሷል እና ኮርኒሱ ጋር ደርሷል ውሃው ግጥም ብሎ። ብረት ድስት ከሰሃን ከጎድጓዳ ሰሃን ሰሃን ከምናምን ይጋጫል፣ ቅጥቅጥቅጥቅጥቅጥቅጥቅጥቅጥቅ ይላል። መጣች ውሃው እንደዚህ አይታው በረንዳ ላይ ውሃው ብስብስ ነሽ ጨምላቃ፣ ጓደኞች ግልገል ግቢ ይለፋል ነው አንተ ማግቢ ለማግ ቤት ተርማል። ለባካችሁ ፈረንጅ ደርሷል። እኛ እዚህ በሆነ ጉዳይ ነው መጠመጣለ። ከጫወተኝ ነገሮች ውስጥ አንዱ የፌስቡክ ጉዳይ ነው። እችን ጉዳይ ሳታጫውተን እንድትሄድ አልፈልግም። እና የአርቲስቶቻችን የፌስቡክ ጉዳይ ነው ጉዳዩ እና ሚዲያ ላይ ይወጣሉ አለ። አርቲስቶቹ ሚዲያ ላይ ይወጡና የለኝም፣ በስም የከፈትኩት የፌስቡክ አካውንት የለኝም ይላሉ አለ። ግን ለምንድን ነው እንደዛ የሚሉት? ደሬት እንዲሻጫት ትንሽ ስለዚህ ሆነ ማለት ነው። ፌስቡክ ያው ያው ፌስቡክን ያው ሁላችንም እናውቀዋለን። ብዙ የሚያዝናኑ ነገሮች አሉ። እኔ በስሜ ምንም አይነት ነገር የለው፣ እንደዚህ አይነት ነገር የለውበትም። በስሜ ምንም እንደዚህ አይነት ነገር ውስጥ የለውበትም። አንዴ ሆቴል ውስጥ አገኘሁት። ምን ትሰራለህ አልኩት አንዱ አርቲስት።
አይ አንድ በኔ ስም ጻፍ ምናምን ነገር ብየው ቢጽፋልና ምን እንደዛ ፈለ ማየት ነው አንዲት ልጅ ደግሞ አለች ፌስቡክም ባየው ቁጥር ልጇ ሲበላ ይሁን እንዲ ምናምን ነገር ሲል ምናምን ነገር በጣም ነው ፎቶን ብትለጥፍ ልጁ ይሄ ልጅ አድጎ አንድ ቀን ይጠይቃታል ብዬ አሰብኩ ምን ብሎ መቼ ይሆን ሳነብ ሳጠና ምናምን ምትለጥፊ ብሎ አንድ ቀን ሲያደግ ይጠይቃታል ግዴ ለምኔና አባት ተኝተን የተነሳ ነው ብዙ አለ እሱን አሳያለሁ እንደምትለው ነው የምገምተው ብዙ ነገሮች አሉ ጊዜያቸውን አንድ ንበልና እዚሁ አትሂድ ሚኒባስ አንድ ተሳፋሪ ውስጥ ገብቶ ወያለው ይለ ተሳፋሪው ደግሞ ውስጥ ነው ተሳፋሪው ምን አረኩት እኔ በገዛ ገዘቤ ነው ሄዶ ምን አርገው አርዳለሁ ብለኝ ምን አውደ ሾሜ አቤት እኔ በገዛ ገዘቤ ነው ሄዶ ምንድነው የሚለው ዛጋ ወያለ ረዳቱ ምንድነው የሚለኝ ምን አለ ይሄው አርዳለሁ ነው መናገር ስለማይችል ቄራ ቄራ እያለ ነው ጤና ምንድነው ደና መሆን ደህንነት አይደለም እዚህ ውስጥ ስንት ደህንነት እንዳለ አናውቅም ሰው ያጀበጭባል እንደዚህ ነው የሚያጀበጭበው ይከተላል እና ስለማደግም ተወርቷል ማደግ ምንድነው መሻሻል መሄድ አይደለም እንዴ ተወልተን ምንድነው መንሰረው ሰብሳቢው ያው ወደ ተጨባጭ ነገር ይምጡ ወደ ተጨባጭ ተጨባጭ ምንድነው የተጨበጠ የተያዘ አይደለም ስትገቡ አልጨበጥኳችሁም ከደፈራችሁ ታጠቡ ሞራል ሲበጣ ሞራል ምንድነው መደገፍ አይደለም ኛ ቤቴ ሊፈርስ ነው በራሳቸው ጉዳይ ነው ያው አፍሪካ ውስጥ ኢትዮጵያ ህዝቡ ኩሩ ነው በሐሳቡም በስራውም በማንነቱም ኩሩ ነው ኢትዮጵያ ውስጥ ህዝብና ኮርቶ መጋሪያ ከፍ ብለው ነው የሚታዩት ኮርቶ መጋሪያ ላይ ከሰልና ከባድ ነገር ይጫናል ህዝብ ላይ ስልጣንና ግብር ይጫናል በዚህ ማዕከል እንግዲህ ውጥረት ሲፈጠር ሰው ይወለዳልና ሰዎች በውጥረቱ ውስጥ የሚወለዱ ሰዎች ስማቸው ራሱ ዳጥኑ እዳቻይ በድሉ ምን የሚባል ስም ነው የሚወለደው ዳጥኑ ለምናችሁ ዳጥኑ ጎረቤታችን ነው ዳጥኑ ጡት ከጣለ ጀምሮ ያልጣለው ነገር የለም መንግስት ጥሏል ራሱን ጥሏል ልጅ ጥሏል ጡት የጣለው በምንድነው በመሬት ነው እናቱ ጡቱን አለቀሰላት ግራዋ ቀበተው ሁላችንም እንደዚህ ነውና ብዙ መሬት ስላለበት ጡቱን የጣለው በመሬት ነው ብዙ ነገሮችን በመሬት ነው የሚጥለው ሁላችንም በመሬት ብዙ ነገር እንጥላለን ዳጥሉ ልጅ ጣለ ልጅን ጥሎ ከጀሪካን ማይተናነስ ጡጦ አሳቅፎት ነው የጣለውና በርቀት ይከታተለዋል የሚያነሳውን ሰው ሳይሆን የኢትዮጵያ ህዝብ እንደኔ ይጥላልና ጡጦውን ይነጥቁታል ብሎ ነው ይከታተለው የነበረው እና አንድ ሴትዮ መጡና አነሱት ያው ሀብታም የተጣለ ልጅ ያነሳል ደሃ መጣልም ማንሳትም ይችላል ደሃ ከፍ ማድረግ ይችላል መጣል ይችላል ማንሳት ይችላልና ሴትዮዋን ስተው ሲሄዱ ተከተላቸው ከሱ የባሰ በጣም የደከመ ቤት ይዘው ተገቡ ያነሳል እና ቆሞ ተጠራጠረ እቺ ልጅ ልታሳድገው ነው ወተቱን ልጠጣበት ነው ብሎ አሰበና ጠበቃት በር ላይ ስትወጣ አያት እንደምን ዋልሽ መልክሽ ደስ ይላል ወተት የጠጣሽ ትመስያለሽ ማለት
አንተ በእኔ በመስኪኗ ላይ እጥህን ከጣርክ ከኔ በተሻለ ሰው ላይ ራስን ተጠላለህ ብለዋል። ዳግሙ ብዙ ነገር ነው የጻለው። ለምሳሌ መንግስት ጥሏል። መንግስት ጥሎ መንግስት በመጣሉ ደስ ብሎት ሰላማዊ ሰልፍ ወጥቶ አንዲት ፖስተር ይዟል። ፖስተሯ ምን ትላለች? የተጣለ መንግስት አግኝቻለሁ የኔ ነው መጥሎ መልእክቱን ተናግራችሁ ሰዱ። እና አንድ ሰው መጥቶ ዘራፊ ነው ሲል የተሟላ ተናገረ። አንዱ ደግሞ ህግ አልባ ነው ሲል የተሟላ አንዱ ወገቡን ይዞ ተናገረው። ዘራፊ ነው ህግ አልባ ነው ለራሱ ህግ አይገዛም ጨካኝ ነው ይሄ ሁሉ አለው ሲል ይሄ ያንተ ነው ወዳጄ በርግጥ የኔ ነው ስጥለው ግን ከነብሩ ነው ብሩ የታለ። አመሰግናለሁ ዘያክሩልኝ።